ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዲቦራ ነኝ። እንኳን በደህና ወደ ኬሞቱብ ቻናል መጣችሁ እያልኩኝ ከኔ ጋር የነበራችሁ ትምህርቴን የምትከታተሉት ሀሳባችሁን የምትገልጹልኝ ሁላችሁንም በጣም ነው የማመሰግናችሁ። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁት እንኳን በደህና መጣችሁ እያልኩኝ ኬሞቱብ ቻናል እንግዲህ አፋን ኦሮሞን የሚያስተምር ቻናል ነው ማለት ነው። እዚህ ቻናል ላይ አፋን ኦሮሞን በአማርኛ፣ አፋን ኦሮሞን በእንግሊዝኛ እንዲሁም ደግሞ አፋን ኦሮሞን በአፋን ኦሮሞ ታገኛላችሁ ማለት ነው። የዛሬ ቪዲዮ አፋን ኦሮሞን በአማርኛ ክፍል 14 ነው ማለት ነው። ክፍል 14 በፊት ያለውን ይውት ላለው መጀመሪያ እሱን ብትከታተሉት ለእናንተ ይጠቅማችኋል። እሱን ዲስክሪፕሽን ቦክስ ላይ እንዲሁም ደግሞ የመጀመሪያ ኮመንት ላይ ፕሌይሊስቱን አስቀምጥላችኋለሁ፣ እዛ ላይ ታገኛላችሁ። የዛሬ ትምህርቴ አንዳንድ አረፍተ ነገሮችን በብዛት የምንጠቀማቸውን አረፍተ ነገሮች በአፋን ኦሮሞ እና በአማርኛ አሳያችኋለሁ ማለት ነው። ከኔ ጋር ቆዩ። ኤሳ የት? ኤሳ የት? ኤስ ጅርታ የት ነ? የት ነሽ? ኤሳ ጅርታ የት ነ? የት ነሽ? ማል ምንድን? ማል ምንድን? ማሊዳ ምንድን ነው? ማሊዳ ምንድን ነው? ማሊዳ ምንድን ነው? ማሊዳ ከንበርባዱ ምንድን ነው የምትፈልገው? ማሊዳ ከንበርባዱ ምንድን ነው የምትፈልገው? ማሊዳ ከንበርባዱ ምንድን ነው የምትፈልገው? ኤኙ ማን? ኤኙ ማን? ኤኙ ማን? ኤኙዳ ማን ነው? ኤኙዳ ማን ነው? ኤኙዳ ማን ነው? ኤኙን ማንን? ኤኙን ማንን? ኤኙንዳ ማንን ነው? ኤኙንዳ ማንን ነው? ኤኙንዳ ማንን ነው?
እኙን ዳሃሶፍ ሲሶ ከምበርባድ ማን ነው ማዋራት የምትፈልገው? እኙን ዳሃሶፍ ሲሶ ከምበርባድ ማን ነው ማዋራት የምትፈልገው? እኙን ዳሃሶፍ ሲሶ ከምበርባድ ማን ነው ማዋራት የምትፈልገው? አከምት እንዴት? አከምት እንዴት? አከምዳ ወር አከምትዳ እንዴት ነው? አከምዳ አከምትዳ እንዴት ነው? ማሊቭ ለምን? ማሊቭ ለምን? ማሊፍ እንዶፍቱ ለምን አትመጣም? ለሴት ለምን አትመጪም? ማሊፍ እንዶፍቱ ለምን አትመጣም? ለምን አትመጪም? ኢሰከም የትኛው? ኢሰከም የትኛው? ኢሰከም የትኛው? ኢሰከም ደከም በርባድ የትኛው ነው የምትፈልገው? ኢሰከምደ ከንበርባድ የትኛው ነው የምትፈልገው? ኢሰከምደ ከንበርባድ የትኛው ነው የምትፈልገው? ለሴት ኢሰከምደ ከንበርባድ የትኛው ነው የምትፈልጊው? ኢሳ ካሜዳ ከምበርባድ የትኛው ነው የምትፈልጊው? ዮም መቼ? ዮም መቼ? يوم دوفتا مچه تمت عالي يوم دوفتا مچه تمت عالي يوم ادا كان نوفتو مچه نو يمت متعو يوم ادا كان نوفتو መቼ ነው የምትመጣው? ዮሚዳ ከንዶፍቱ ለሴት መቼ ነው የምትመጪው? ዮሚዳ ከንዶፍቱ መቼ ነው የምትመጪው? كان أينيو يمان؟ كان أينيو يمان؟
مُجَا أَنْيُوتِ يَمَانْ لِجْنَوْ مُجَا أَنْيُوتِ يَمَانْ لِجْنَوْ أَنْيُوتْ أَكَنْ نُفِي مَانْ نَوْ يَمَتَّاوْ أنيودا كان أوفي ما نو يمتاو أنيودا كان أوفي ما نو يمتاو ميكا سنت ميكا سنت ميكا دا كان فرقتو سنت نو يمتوستو ميكا دا كان فرقتو سنت نو يمتوستو مالو اباك اباكش مالو اباك اباكش مالو نغرغاري أباك إردان أباكش إرجين مالو نغرغاري أباك إردان أباكش إرجين مالو نغرغاري غائرة درسوال غائرة درسوال كونكولاتيج غائرة ماكيناو درسوال كونكولاتيج غائرة ماكيناو درسوال ناكني ستاني سجين ناكني ستاني سجين بشان ناكني وها ستاني وها سجين بشان ناكني وها ستاني وها سجين إيفما يكرتا إيفما يكرتا هنبيكو علاوكم هنبيك علاوكم سيغاليرا قبطو هال
جبتوشال سي غاليرا جبتوهال جبتوشال نا غاليرا جبتونيال نا غاليرا جبتونيال ناف هنغل عالقبانيم ناف هنغل عالقبانيم ننديما إهدالو ننديما إهدالو كارشيك أبدا جنزب عالي جنزب عالش كارشيك أبدا جنزب عالي جنزب عالش من فنجاني ايه صدا مس صدا جابيت يتنو من فنجاني ايه صدا مس صدا جابيت يهت نو اني برسي سال اني استمارينين اني برسي سال اني استمارينين اني برسي سال اني استمارينين سيد أغو هندندو لسما عالشلم سيد أغو هندندو لسما عالشلم لسيد سيد أغو هندندو لسماش عالشلم سيد أغو هندندو لسماش عالجلم قل لسان جرا إياس أدو نو قل لسان جرا إياس أدو نو كل سانجرا إياس الدونو هبتا أستواي هبتا أستواي هبتا أستواي إني هبتاد إسو أستواينو إني هبتاد إسو أستواينو تما لسيت تمتو غوبز إما إمتو غوبز
ኢሸን ጭምቶዳ እሷ ጎበዝ ናት። ኢሸን ጭምቶዳ እሷ ጎበዝ ናት። ኢሸን ጭምቶዳ እሷ ጎበዝ ናት። አማናማ ታማኝ አማናማ ታማኝ እኒ ነማ አማናማ እሱ ታማኝ ሰው ነው። እኒ ነማ አማናማ እሱ ታማኝ ሰው ነው። እኒ ነማ አማናማ እሱ ታማኝ ሰው ነው። ጅሬኛ ኑሮ ጅሬኛ ኑሮ ጅሬኝ ኒ ውልፋት ኑሮ ይከብዳል። ጅሬኝ ኒ ውልፋት ጅሬኝ ኒ ውልፋት ኑሮ ይከብዳል። በርባችሳ አስፈላጊ በርባችሳ አስፈላጊ ሆጂ ሆጀቹን በርባችሳ ስራ መስራት አስፈላጊ ነው። ሆጂ ሆጀቹን በርባችሳ ስራ መስራት አስፈላጊ ነው። ሆጂ ሆጀቹን በርባችሳ ዱጋ እውነት ዱጋ እውነት ዱጋ ዱበድ እውነት ተናገር እውነት ተናገሪ ዱጋ ዱበድ እውነት ተናገር እውነት ተናገሪ ቅሌንሳ አየር ቅሌንሳ አየር ቅሌንስ ሳ ቆራ አየሩ ቀዝቃዛ ነው። ቅሌንስ ሳ ቆራ አየሩ ቀዝቃዛ ነው። ቅሌንስ ሳ ቆራ አየሩ ቀዝቃዛ ነው። ፉርዳ ወፍራም ፉርዳ ወፍራም እኒ ፉርዳ እሱ ወፍራም ነው። እኒ ፉርዳ እሱ ወፍራም ነው። የዛሬ ትምህርቴ ይህን ይመስል ነበር። እንደ ጠቀማችሁ ተስፋ አደርጋለሁ።
ለጓደኞቻችሁ ሼር አድርጉ። አሳብካላችሁ እንዲሁም ጥያቄ ኮሜንት ላይ መጻፍ እንዳትረሱ። በሚቀጥለው በሌላ ቪዲዮ በሌላ ትምህርት እስክንገናኝ ሰላም ሁኑ።